አሸባሪው የህወሓት ቡድን መንግስት በተናጠል የወሰደውን የተኩስ አቁም ስምምነት ወደ ጎን ገሸሽ በማድረግ የመከላከያ ሰራዊት ከትግራይ ክልል ከወጣበት ጊዜ ጀምሮ የተናጠል የተኩስ አቁም ስምምነቱን ባለማክበር አጥንታቸው ያልጠነከረ ህፃናትን እሳት የሚተፋ የጦር መሳሪያ ያስጨበጠ ከፊት ለፊት አሰልፎ ዓለም አቀፍ የሰብአዊ መብት ህግጋቶችን በመጣስ ዳግም የስልጣን ኮርቻ ላይ ለመፈናጠጥ በህፃናቱ ትከሻ ላይ ተሳፍሮ በደመነፍስ ይደናበራል። ክልከላው ማንኛውም ህፃን በጦርነት ውስጥ እንዲሳተፍ የማድረግ የመፍቀድ የመመልመል ጉዳዮችን በአጠቃላይ ጠቅልሎ የያዘ ክልከላ ነው። ኢትዮጵያ የፈረመቻቸው ስምምነቶችም ይህንን የሚያስቀምጡ ሆነው ነው የምናገኛቸው። ህፃናትን የሞት ሲሳይ አድርጎ ለመጓዝ ካልሆነ በቀር ሽብርተኛው ቡድን ስራው ዓለም አቀፍ ህግን የጣሰ እንደሆነና እንደሚያስጠይቀው ጠንቅቆ እንደሚያውቅም የህግ ምሁሩ ይናገራሉ። ቱም ክልከላዎቹ እንዳሉ ያቃሉ። ምክንያቱም ባለፉት 20 እና ከዚያ በላይ በነበሩ አመታት ስምምነቶችን ሲፈርሙ የነበሩት አንዱ የህወሓት አመራሮች ናቸው። ኢትዮጵያ ጸደቀቻቸውን የሰብአዊ መብት ስምምነቶች የሰብአዊነት ስምምነቶች ጦርነት በመኖሩ ብቻ ለስነ ልቦና ጫናና ለአካል ጉዳት የሚዳረጉት ህፃናትን ስለምን ሽብርተኛው ቡድን በጦር አውድማ አሰማራቸው? ህወሓት ኃይሎች በአሁን ጊዜ በከፍተኛ ሁኔታ የሚወጡ ሪፖርቶች እንደሚያሳዩት ህፃናትን ኢቭን አንደር 15 የሆኑ ህፃናቶችን በጦርነቱ ውስጥ እያሰለፉ እንደሆነ የሚገልጹበት ሁኔታ ነው ያለው። ይሄ እንግዲህ የሚያሳየው ህወሓት በማንኛውም መንገድም ቢሆን ህፃናትን ገብረው አዛውንቶችን ገብረው የፖለቲካ ስልጣናቸው ለማስቀጠል ያላቸውን ፍላጎት ነው የሚያሳየው። ዓለም አቀፉን የሰብአዊ መብት ህግጋቶችን በመጣስ ህፃናትን ለውትድርና ያሳተፈው አሸባሪ ቡድኑ ስራው የጦር ወንጀለኛ እንደሚያደርገውም የህግ መምህሩ ይናገራሉ። ህፃናትን ለጦርነት ዓላማ መመልመልም ብቻ አይደለም እንዲሳተፉ ማድረግ ዓለም አቀፍ የጦር ወንጀል የምንለው ነው። ወይም ደግሞ ከፍተኛ ወንጀል ከምንላቸው ዓለም አቀፋዊ ወንጀሎች አንዱ የሆነውን የጦር ወንጀል የሚያቋቁም ነው። ስለዚህ ህፃናትን እንዲሳተፉ ወይም ደግሞ ሲሳተፉ የፈቀዱ አካላቶች በዓለም አቀፍ ህግ መሰረት የጦር ወንጀለኛ ተብለው የሚሰየሙ ናቸው ማለት ነው። በተመሳሳይ በኢትዮጵያም እንደዚሁ የጦር ወንጀለኛ ተብለው የሚቆጠሩ ናቸው የሚሆኑት። ለህፃናት ጥበቃ ለማድረግ ሲል የተባበሩ መንግስታት ድርጅት ያወጣው ህግ በሽብርተኛው ቡድኑ አይኑ ስር ሲጣስ አይቶ እንዳላየ ማለፉ የተደበቀ የፖለቲካ አጀንዳ ውጤትንም ያሳብቃል ብለዋል። ምክንያቱ ለጊዜው በግልጽ በማይታወቅ መልኩ ዳተኝነት ሲያሳይ ይስተዋላል። በተለይ ሚዲያዎች፣ ዓለም አቀፍ የዩኤን ተቋማቶች በህወሓት በኩል የሚፈጸሙ ወንጀሎች ላይ ትኩረት አድርገው እንደሌላው ተፈጸመ እንደሚሉት ወንጀል ሲዘግቡም ሲያወግዙም እየተመለከትን አይደለም። ይሄ ለኔ የሚያሳየኝ ከበስተጀርባው የራሳቸው የሆነ ፖለቲካል ጎልም እንዳላቸው ነው። ይህንን ለመመከት እስከታሰበ ደግሞ ዋነኛው ምክንያት ምንድን ነው? እያንዳንዱ በየትኛውም ቦርደር ያለ ኢትዮጵያዊ፣ በየትኛውም ቦታ ላይ ያለ ኢትዮጵያዊ በአንድ ሊቆም ይገባል ብዬ ነው የማስበው በዚህ ጉዳይ ላይ። በሀገር ውስጥ ሽብርተኛ የተባለው ቡድንን ከዚህ ቀደም የፈጸማቸውንና አሁን ላይ እየጣሳቸው ያሉ ዓለም አቀፍ ህጎችን በማጣቀሻነት በማንሳት ቀጠናዊ ስጋት እንደሆነ በማሳየት ዓለም አቀፍ ሽብርተኛ ለማስባል የተደራጀ የዲፕሎማሲ ስራ እንደሚያስፈልግም አቶ ሄኖክ ያነሳሉ። በቂ ነው ሽብርተኛ ለማስባል እሱ። ከዛ ባሻገር ግን ቀጠናዊ ስጋት እንደሆነ ማሳየት ያስፈልጋል። ዛሬ ላይ ላይጀምረው ይችላል። ነገ ኤርትራ ክልል ውስጥ ገብቶ ወይም ደግሞ የኤርትራ ድንበር አልፎ ኤርትራ ውስጥ ጥቃት መፈጸሙ የማይቀር ነው፣ በዚሁ ከቀጠለ ዝም የሚባል ከሆነ ማለት ነው። ስለዚህ የመረጃ ዲፕሎማሲውን የመረጃ ጦርነቱንም አብሮ ነው መሄድ ያለበት። ነገ ድንገት ኤርትራ ላይ ጥቃት ሲፈጽም ና መተህ ሽብርተኛ በልልኝ ልትለው አችልም። ዛሬ ላይ ያላከማቸውን መረጃ ማለት ነው፣ ዛሬ ላይ ያልፈጠርከውን ዲፕሎማሲ ማለት ነው። ኢትዮጵያ ላይ ከውጭ እየደረሱ ያሉ ጫናዎች የሀገር ውስጥ ሕልውናን የሚፈታተኑ መሆናቸውን በመረዳት ህዝቡ በአንድነት ቆሞ ለጫናው ምላሽ ሊሰጥ ይገባልም ብለዋል። ሌላው አካል እርዳታ ቢሰጠንም እርዳታው ሁለተኛ እርዳታ ነው፣ ዋናዎቹ እኛ ነን። ስለዚህ ለሰላማችን ለአንድነታችን ከምንም በላይ ልዩነት የለም እያልኩ አይደል፣ ልዩነት አለን። ልዩነታችንን ግን በጠረጴዛ መፍታት እንችላለን። መፍታት የማንችልበት ምክንያት የለም። ያለነው በዚህ ሰዓት ላይ በ21ኛው ክፍለ ዘመን ነው። በ21ኛው ክፍለ ዘመን ላይ ቁጭ ብለን በጠረጴዛ ዙሪያ ላይ ችግራችንን የማንፈታበት መንገድ የለም። ስለዚህ ልዩነቶችን ለጊዜው ወደ ጎን ትተን ነገ በድርድር በመነጋገር መፍታት እንደምንችል ታምኖ አሁን ላይ እንደ ሀገር አንድነታችንን ማስቀጠል አለብን ብዬ ነው የማስበው።